አባይ የሁሉም ሰው የህልውና ጉዳይ ነው። ይሄ ምንም ጥርጥር የሚባል ነገር የለው እና እንደ ባለፈው ሁሉ እንደነበረው ተነሳሽነት በቀጣይም ሁሉም ሰው በቃ እንደ ራሱ ቆጥሮ ድጋፍ ለመንግስትም ማድረግ አለበት፣ ከጎኑ መቆም አለበት። ይሄ የሁሉም ሰው ተስፋ ነው። የሁሉም ኢትዮጵያዊ ተስፋ እዚህ ላይ ነው ያለው። ስለዚህ የመንግስት ሰራተኛውም የነበረውን ድጋፍ በቀጣይ አጠናክሮ ከፍተኛ ድጋፍ መደረግ አለበት። ድጋፋችንን ማለት ነው አባይ ግድብ ላይ ባለን አቅም እያደረግም ነው፣ ገና እናደርጋለን። አባይ ግድብ መቆም የለበትም። አንድ ጀምረነዋል፣ እንጨርሰዋለን። እና ይህ ማለት ህልውናችን ነው፣ ህይወታችን ነው፣ ለእኛ ለልጅ ልጆቻችንም ገና የሚተርፍ ነገር ነው። እናም ይሄ ቅርሳችን ነው፣ ታሪክም ነው። ስለዚህ አሁንም ገና እንቀጥላለን፣ በተቻለን ያቅም ማለት ነው። እኛ ኢትዮጵያውያን እኛ ለኢትዮጵያውያን ነን ያለ ነው። እንደዛም ብለንም ነው የጀመርነው፣ እንጨርሰዋለን። ሁላችንም መደረግ ያለብን ከዚህ ቀደም ነበረ፣ ከደሞዝ በመንግስት ሰራተኛ በፐርሰንት ይቆረጣል። እንደገና እንትንም ነበረ ምንገዛው ቦንድ ነበረ። ያንን ማጠናከር እና ለኢትዮጵያ በሙሉ አሁን ኮሮና በሽታ ዓለምን አንድ ነው ያደረገው አይደለም? ኢትዮጵያንም አንድ አድርጎ ለህዳሴው ግድብ ቀጣይ እንትናችን ከፖለቲካም ከምንም በጸዳ ሁኔታ በትክክለኛ አሁን ደግሞ በፊት ከነበረው አሁን የሚሰራው ነገር እውነታን እያየን ነው። ገባ? ስለዚህ መንግስትን መደገፍ አለብን፣ ህዝቡ ማለት ነው። የአባይ ግድብ ጋር በተያያዘ ከጅምሩ ጀምሮ ከፍተኛ የሆነ ተነሳሽነትና ከፍተኛ በሆነ ስሜት ነው ሲሰራ የነበረው፣ ሲታገልም ሲያግዝም የነበረው። ስለዚህ የአባይ ግድብ ከሌላ ከምንም ጋር የምታገናኘውም ነገር አይደለም፣ የፖለቲካ ኢሹም አይደለም። ስለዚህ የህዝብ ጉዳይ ነው። ስለዚህ የህልውናም ጉዳይ ስለሆነ ህዝቡ አሁንም በፊት በነበረው ስሜት እና ሞራል ከህዝብ ከመንግስት ጋር በመቆም ድጋፉን መቀጠል ነው ያለበት ብዬ ነው ማስበው። ግድቡ በቃ ኢትዮጵያውያን ምንም የዘርም የሃይማኖትም የፖለቲካም አይደለም፣ በቃ ይሄ የኢትዮጵያዊ ነው። ስለዚህ ሁሉም ይሄንን ትቶ ሌላውን ነገር ትቶ ይሄንን ግድባችንን መጨረሻውን በቃ በህይወት እስካለን ድረስ ምንም በሽታም ቢኖር አባይ ግን መቀጠል አለበት። የኢትዮጵያ ህዝብ በግድብ ዙሪያ ማንም ይሁን የማንም ፖለቲካ ፓርቲ የማንም ሃይማኖት ተከታይ ማንም ሰው የግድቡ እንትን ዙሪያ ልዩነት የለውም። ማንም አዋቂ ከልጅ እስከ አዋቂ ይሄ የህልውና ጉዳይ ነው። ስለዚህ የኢትዮጵያ ህዝብ ከእንጀራ ሽጦ ውበት ሰብስቦ እንጀራ ሽጦ ነበር የግድብ የህዳሴ ቦንድ ሲገዛ የነበረው። ይህ ህልም ደግሞ ማየት ነው የምንፈልገው የሚጓጓ የኢትዮጵያ ህዝብ። ስለዚህ ከመንግስት ጎን ቆመን እያንዳንዳችን ይህን ግዴታ መወጣት አለብን ነው የሚለው ህዝቡ ማሰብም ያለበት። እኛም ከመንግስት ጎን በመቆም ድጋፉን መቀጠል በፊት ከነበረው ነገር እንደውም በፊት ላይ የውጭ ችግሮች ብዙ ጊዜ ወደ ህዝቡ መጥቶ አስተያየት እንዲሰጡበት እንዲነጋገሩበት ወይም የተነሳበት ሁኔታ አልነበረም። አሁን ያለው ነገር ግን ምልክቶች የታዩ ስለሆነ ህዝቡ የበለጠ ከመንግስት ጎን በመቆም ያለውን በቅርብ ርቀት ያለውን ነገር በመከታተል ግድቡን ማስጨረስ እና የህልውናው መሰረትም ስለሆነ ይህን ለምንም በምንም አይነት መልኩ ሌሎች ነገሮችን የሌሎች አላስፈላጊ የሆነ ነገሮችን ወደ ጎን በመተው ድጋፉን እንትን ብሎ አጠናክሮ ግድቡን መጨረስ በአብዛኛው ማለት ነው። እኛ ኢትዮጵያውያን ማለት ነው እዚህ ግድብ ላይ አንድ አቋም ነው ያለን። ምናልባት አንዳንድ ሰዎችም ሊኖሩ ይችላሉ ተቃራኒ እንትን ያላቸው ቢሆንም፣ ግን እኛ አብዛኛውን ኢትዮጵያውያን ይህን አባይ ግድብ ላይ ጓግተናል። መጨረሻውን እኛ ማለት ነው ተጠቃሚ ለመሆንም ለማየትም እስኪያልቅ ድረስ ጉጉት ላይ ነው ያለ ነው። ስለዚህ እኛ ማለት በዚህ በአባይ ግድብ ላይ ምንም አይነት እንትን ወደ ኋላ ብሎ ነገር የለም። በአባይ ቀልድ የለም። ለማንም ለሁሉም እኮ ነው። ህዳሴ ለአዲስ አበባ አይደለም፣ ህዳሴ ለሌላ እንትን አይደለም። አንድ ለኢትዮጵያ አንድ ነው መሆን ያለበት። ስለዚህ ህዝቡም አንድ መሆን አለበት፣ አስተሳሰቡም አንድ መሆን አለበት። ገባ? እዚህ ውስጥ ምንም ልናመጣ አንችልም። ፖለቲካ ነው፣ እከሌ ነው፣ ኦሮሞ ነው፣ አማራ ነው የምንለው ነገር አይደለም። አንድ ነገር ሆነን ነው እና ቀጣይም የኢትዮጵያን ህዝብም አንድ ያደርገዋል ብዬ አስባለሁ።